ይህ የምትመለከቱት ሶስተኛ እጅ ሆኖ ህይወቴን ያቀለለልኝ እቃ ነው። እንደዚህ አይነት ኤርፎኖች ሲበላሹብኝ ለማስተካከል ለአይን እንኳን ፈተና ነው እንኳን ለመበየድ። እንደዚህም ሊቀልጥ ይችላል። ለዚህም መፍትሄ መስሎ የታየኝ የምትመለከቱትን ቫይስ ባዘጋጅ ብዬ አሰብኩ። እንደዚህ ፕሪንት ሶፍትዌር ላይ ደርድሬ ጂኮዱን ጀነሬት ካደረኩ በኋላ ወደ ኤስዲ ካርድ ገለበጥኩት። ልክ ፕሪንቱን ላስጀምረው ስል እሱም ለ1 ሰዓት ከ45 ደቂቃ ቀጠረኝ። ያዘዝኩትም በኤቢኤስ ፊላሜንት ስለነበር ለማስለቀቅ ትግል አይፈልግም። ሲቀዘቅዝ ዝም ብሎ ማንሳት ነው። ፕሪንት የተደረገው በዚህ መንገድ በቀላሉ መገጣጠም ነው። በመጨረሻም የምንፈልገውን ትንሽ ዲቫይሶች እንደዚህ በማስያዝ በቀላሉ መበየድ ይችላል። በነገራችን ላይ 3D ፕሪንት ማስደረግ የምትፈልጉ ኮንታክት አድርጉ። በተመጣጣኝ ዋጋ ፕሪንት አደርጋለሁ።